በጨዋታ ሰዓታችን ላይ ነው የምንገኘው። በቅዳሜ ከሰዓት በጨዋታ ሰዓታችን ታዳሚዎቻችን ይወጡና እዚህ ጋር የተለያዩ ውድድሮች አይደለ? የጨዋታ ውድድሮች ያደርጋሉ። ዛሬ አብርሃምና ብሩክታይት ያግዟቸዋል። ሁለት ቡድን ያለው መስከረምና አብርሃም፣ ቴዎድሮስና ብሩክታይት። ጨዋታው የሚሆነው ምንድነው? አዘናስ? አዎ፣ ዳኝነቱ ምን ማራው? ጸገነት ይልማ ነው ያስከበደ። ኮሜንታተር። እሺ፣ በጣም ጥሩ። አይ ጋል ብሎ ነው የተጀመረው። እንግዲህ የውድድሩን ህግ አሳውቃለሁ። ሙዚቃ ነው የውድድራችን ያዘጋጀ ነው። 40 ሴኮንድ፣ በ40 ሴኮንድስ መመለስ ነው። ኢንትሮ ከዛ ይለቀቃል። አብሮ መስፈን፣ ዘፋኙ መናገርና እንቅስቃሴ። በተለይ አሁን ብርዳማ ስለሆነ አሁን አዲስ አበባ ብርዳማ ነው። ሰሞኑን እንቅስቃሴ ያስፈልጋል። እንቅስቃሴ በጣም ያስፈልጋል። ስለዚህ ዳኝነቱ ሁሉ ያንን ያማከረ ይሆናል ማለት ነው። ዝግጁ? ገንጁ ቀላል። የዘፋኙን ስም ውዝዋዜ ግጥም መቀጠል። ሶስተኛ አፉ በላት። ሶስተኛ ተቀረና ዘፋኙንና ውዝዋዜ አይደል? አቀታይ ዳኝነትን ህግ የተጻፈ አሁን እኮ የቀረን አልበም መስራት እኮ ነው። ማን ነው ቆይ ዳኝነቱ ማን ነው የሚመራ ያለው? እናንተ አይንተጋገዝ ያለው ጥያቄ ነው ጠይቅ ጥያቄ። እሺ እኛ በነገራችን ላይ አንድ ህግ እኔና ዮናስ እናወራ እናንተ እንድትወሩ አይፈቀድም። ስንጨርስ እንመራቸዋለን፣ ከዛ በኋላ ድል ይሰጣቸዋል። ተግባባን? ተግባብተናል። በጣም ስለዚህ የመጀመሪያው ተወዳዳሪዎች ወደ መስከረም እና ብሩክታይት ተዘጋጅታችኋል? ሙዚቃውን እንሰማለን። 40 ሴኮንድ ነው የተሰጣችሁ። መልካም እድል። ባለጋሪው ጋሪ ወንደ ፈረሱ ቼበል ጋሜ ቼበል ጋሜ ከተኝ ድረስ ከሱ ሽክክም ባለጋሪው ጋሪ ወንደ ፈረሱ ቼበል ጋሜ ቼበል ጋሜ ሐሳብ ዳኛ አብርሃም መስከረም ግጥሙ ልትቀጥለው ነበር። ገና ለገና ትሳሳታለች ብሎ ድግምት ይደግመዋል። አሁነቱን ነው አይ ሰኩ ልትሄድ ነበር ያሀር ድረስ ብላ ልትሄድ ነበር። አስደገማ ታቃል እንዳ ማጭበርበር በጣም ዳኞቹ ራሱ ዳኛ ያስፈልጋቸው። አይደለም አንድ በለኝ ሰቀንድ መልሷለ ውስጥ ውስጤን ፍቅር ጨረሰኝ ቤተልሔም አባቷን ስም አላውቅም። የአባቱን ችግር የለም ባይዘወይ አንድ በለኝ አይጠፋቸውም። ብሩክታይት እና ቴዎድሮስ ወደ ዳኝነቱ እናልፋለን። መልሱ በትክክል ተመልሷል። ነገር ግን ህጋችን ምንድን ነው? ዜማው እንደ ዲጄ እንደለቀቀ ከዛ ወደ ግጥሙ መግባት ነው። ስለዚህ እናንተ ቴዎድሮስ የገባህበት አንጓ የመጀመሪያው አንጓ አይደለም፣ መሀል ላይ የገባችሁ። ስለዚህ ሰብሮ ገብ ከሚባሉ ተመድባችኋል እና ግማሽ ንጥፍ ታገኛላችሁ። ዘፈኑ ከመጀመሪያው ከጀመሩ ካቆመበት ነው የምትቀጥሉት። ትክክል ናችሁ። ስሟንም ልክ ነሽ። ቤተልሔም ነው የምትባለው። ብሩክታይት ግን ደስ ምትሆ ነጋል። ብሩክታይት ቴዎድሮስ እየዘፈን ቤተልሔም ናቸው እንግዲህ Thank you.
ጥሩ ነው ግን አዘጋጉ ሙዚቃው አዘጋጉ ሲያል ፌድ አውት ቢያረግ ጥሩ ነበር። ሄይ ሄይ ታባክ አ በላሪ ቆመች አላነጋገራት አንድ ወለ አንድ ማለት ደሞ ቴዲ በጣም ብትል ሄይ ሄይ ለቴዲ አንድ ቴዲ እንደ ተይዘላ አብሽር አብሽር ግማሽ እንቀጥል ክረምቱን በናዝሬት ባዳማ ከተማ ምሽት ለጉርጉዞ የምትወጣው ቀድማ ምነው ዘንድሮ ላይ ላይኔ ተከለለች ስጠየቂ ናዝሬት ስም አህመድ ድንቢ ክረምቱን በናዝሬት ባዳማ ከተማ ሽትለ ጉርጉዞ የምትወጣው ቀድማ ምነው ዘንድሮ ላይ ላይኔ ተከለለች በጠየቂ ናዝሬት ያቺ ልጄ ታለች አንዴ ለጊዜ አዳሜ ከባንዱ ጋር ነው የገባሁት። ከየትኛው ባንድ ነው የመጣሽው መስከረም? ገና ሳይጀምር እኔ ያው ከኢቢኤስ አዲሱ ባንድ ብዙም አልተሳተፍኩብን መሷን ያለው መሷን ባይለ መሷን ያለው ነበረ አይ እንድታግዛት ነበር የተቆየቆቆ እያገዘች ነው። ለማንኛውም ወደ ብሩክታይት ና ቴድሮስ ደግሞ እንሂድ። እሺ ቀጣይ ባለ ተራ እሺ ሁለት ነጥብ ግማሽ ነጥብ አሁን እዚህ ጌም ላይ ምናየው እዚህኛው ያሁን ጥያቄ ላይ ምናየው የብሩክታይት አስናቀና የቴዎድሮስ ሞርኬ ጥምረታችሁ መግነጢሳዊ ኃይል አለው ሙዚቃው ራሱ ፊቸሪንግ በተለይ ስታውለ ጥሩ ነው አንደኛው ሲያስጨምራል ፈራታችሁ አይ መግነጢሳዊ ያቀራረብ ሞሊያም ግማሽ ነጥብ አስማ ወደዛ እንምላለን እንዴ ዳኛ ተጠይ እነተም ዳኛ ያስፈልገው ስለዚህ አይ በቃ ሙሉ ነጥብ እንዴት ያለሽ አይደለ አዎ በርግጥ በግጥሙ በትክክል አላላችሁትም ግን ጥረታችሁ አይ ብሩክታይት ነው ቢዩል የመጀመሪያው ፓርት ነው እኮ ማለት ያለብን ብሩክታይት ራስ ይሆናል ሳይቆም ለከኔ ያለው እኮ ስለዚህ ሙሉ ነጥብ አግኝታችኋል ብሩክታይትና ቴድሮስ 1.5 አግኝታችኋል መስከረምና አብርሃም ደግሞ 2 ነጥብ አግኝታችኋል ስለዚህ ቀጣይ ጥያቄ እና አብርሃም ናቸው መልካም የመጀመሪያዬ ነው ሰው ስወዳምሬ የመጀመሪያዬ ነው ሰው ስወዳምሬ
የኔ ፍቅር ገኖ ካንቺ በላይ ወድጄሽ ከንፌ አንቺን ብታይ ዳኝነቱ ሳዬ ነው የእውነት ቀንበቱ ሳየው አምርሬ ሳቆም ግባኝ ስሜቱ ናቲማን ጥሩ ነው። ናቲማን ናቲማን ዳኝነቱ ላይ የዩት ነገር አለ ጸገነት በዳንስ በእውነት ልባላላችሁ አልተቻለችም አንድ ለዳኛው የዳንስ አባ ያየን ነው አው ብሩክታይትና ቴዲ አው ወደ እናንተ ደንመጣ ነው ተኛ ነኝ አይዞሽን ጀምር ዛሬ እንደቀልድ የያዝነው ፍቅር ምን አለበይ ለሰው አይመስልም በጣም ጥሩ ለሰው አይመስልም ሲል አብርሃምን ያየው ነበር እርግጥ አንዴ ላይ ለሰው ቴድሮስ አብርሃም ነው ለሰው አይመስልም ቴዲ ስለዚህ ውጤቱ ያው 3 ዘፈን ተጠይቋል እነ ብሩክታይት ግማሽ ነጥብ ነው የሳቱት እነ አብርሃም ሙሉ በመመለስ እነሱ እየመሩ ነው አራተኛው ዙር ላይ ነው የምንገኘው የመጨረሻው ዙር ሊሆን ይችላል ሳይጠየቁ መልሰናል በማለት ግማሽ ግጭ ከተቀጣጩ ኩልቶራላችሁ አይ ፍረብ ከተቀጣጩ ኩልቶራላችሁ ስራት ይባላል አዎ አሁን አራተኛው ዙር ላይ ነው ምን ገኘው ስለዚህ ዘፈኑን ለመስማት ለመለስ ተዘጋጅታችኋል አዎ ታረኛ እንችልሽ መልሽ እስኪ ماشي نو انتو كوسكو انت ماشي እንደምትል እኛ ማን መልሱ ዛሬ ካቀናባሪ ካለመጡ በስተቀር ሌላ ነው በቁምጣዬን እኔ እንደዋላፈር በባል ባላገር ቀረብለኝ እኔ ፈጥያው መንደር አልኝ ባላገር በቁምጣዬን እኔ እንደዋላፈር በባል ባላገር አሜሪካ ልኬው ታናሽ ወንድሜን አሜሪካ ልኬው ታናሽ ወንድሜን ጉትቻ አርጎ መጣ ደዘርት ሆነ
ከቅዳሜ ከሰዓት ላይ ጌም እንደዛሬ ተፈጥሮ ያቀርብ በቅያቄ ዋናው ጉዳይ መልሶታል አልመለሱት ሚቀራቸው ዘፋኙ ማን እንደሆነ ሰማይ በለው እጅግ በጣም እንወደው ከሚባላገር ሰማይ በለው ከማይን በለሆኑ ባላገር ነው መልሶታል። ስለዚህ በእናንተ አሸናፊነት የዛሬው ጌም ተጠናቀቀ ማለት ነው። እና አባኮ ሽልማቱ ያበርክ። ሽልማቱ አሁን ለማን ነው የምሰጠው? ለመስከረም ነው። መስከረም ነው ተወሰደ ያለበት በነገራችን። አብርሃም ታምናላ? አዎ አመን አብርሃም ይል መስከረም የሰማኸኝ ግጥሙ ስትለው ቀጥሎ ያለውን አብሯት ይላል ማለት ነው። ምንም አያውቅም። እኔ ያው ብዙ ጊዜ ወደ ውዝ ዋዜ ነበር የተመዳደብ ነው ግን ብሩክታይት የእናንተም ጥምረት በጣም ቆንጆ ነበር። ቴዲ በጣም እውነት አሪፍ ነበረ። አጋጣሚ ነው እንግዲህ አሸናፊና ተሸናፊን የለየው። ስለዚህ በመስከረም በኩል ለአብርሃም ግማሹ ደርሷል ማለት በመስከረም በኩል ለጥቅምት ይላል። መስከረም ሙሉ ደስ ይለኛል። የአንድ ሺህ ብር ሽልማት አላችሁ። በመስከረም በኩል እሺ ተካፈሉ። እሺ አመሰግናለሁ። አገልግሉ። ቅዳሜ ከሰዓታችን እንግዲህ በታዳሚያንና በአቅራቢዎች መካከለ የነበረው የሙዚቃ ውድድር ይሄን መስል ነበር። ቀጣይ ፕሮግራሞቻችን ይቀጥላሉ። አብረን እንቆያለን።